አንዳንድ ሰዎች ጌታን ተቀበል ጌታን ተቀበል ይላሉ። እንዴ ጌታን ተቀበለን ጌታ የተቀበላቸውን አለመቀበል ከመጽሐፍ ቅዱስ ሐሳብ ውጪ ነው። ድንግል ማርያም ወላዲት አምላክ ቅድመ ጸንስ ጊዜ ጸንስ ድረ ጸንስ ቅድመ ወሊድ ጊዜ ወሊድ ድረ ወሊድ ከመጸነሷ በፊት ድንግል ነች፣ በጸነሰች ጊዜ ድንግል ነች፣ ከጸነሰችም በኋላ ድንግል ነች፣ ከመውለዷ በፊት ድንግል ነች፣ በወለደች ጊዜ ድንግል ነች፣ ከወለደችም በኋላ ድንግል ነች። እናትም ናት፣ ድንግልም ናት። ክብር ይግባት ወላዲት አምላክ። እግዚአብሔር ግን ከድንግል ማርያም ጋር ነው ስንል በልጅነት ነው፣ በሥጋ ወልዳው ነው። እኛ አባታችን ብለን የምንጠራውን እሷ የምትጠራው ልጄ ብላ ነው። እኔ በዚያ ዘመን ብኖር ኖሮ ጌታን እወልደው ነበር ብለው በድፍረት የሚናገሩ ሰዎች አሉ። ሥራ ያገኘን ሰዎች አሉ። እንቆቅልሻችን የተፈታልን፣ ታሪካችን የተቀየረልን፣ እንባችን የታበሰልን፣ ነገራችን የተገለበጠልን፣ በድንግል ማርያም የተባረክን ሰዎች አለን። ከሚተረከው ታሪክ ከሚሰጣችሁ ምዕራፍና ቁጥር በላይ በሕይወታችን የተደረገልን እሱ ምስክር ነው። ወደን አይደለም ማርያም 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 የምንለው በእሷ የተደረገልንን ስለምናውቅ ነው። እኛ ኦርቶዶክሳውያን ሁሉ ነገራችን ከመቤታችን ጋር የተያያዘ ነው። ማንም ሰው ዛሬ መጥቶ የማርያምን ፍቅር ሊወስድብን አይችልም። እንደውም ክፉ ጎረቤት ዕቃ ያስገዛል ይባላል። መንክር እግዚአብሔር እግዚአብሔር የቃሉን ደጅ ከፍቶ ሁላችንን እንዲያስተምረን የእሱ ቅዱስ ፍቃዶ ይሆነልን። እሺ፣ በሚኖረን አጭር ሰዓት እግዚአብሔር እንደረዳንና እንደፈቀደልን መጠን የምንማማርበት የትምህርታችን ርዕስ የሚሆነው ትውልድ ሁሉ ብፅዕት ይሉኛል የሚል ይሆናል። ይህንን በርዕስነት ያነሳነውን ኃይለ ቃል በመጽሐፍ ቅዱሳችን ላይ ተመዝግቦ የምናገኘው በሉቃስ ወንጌል በምዕራፍ 1 ቁጥር 49 ላይ ነው። እስኪ አንድ ጊዜ ላስቸግራችሁና ኃይለ ቃሉን በህብረት ለመናገር ሁላችንም ራሳችንን እናዘጋጅ። ትውልድ ሁሉ በሉ እስኪ ብፅዕት ይሉኛል። እግዚአብሔር የቃሉን ደጅ ለሁላችንም በቸርነቶ ይክፈትልን። ይህንን በርዕስነት ያነሳነውን ኃይለ ቃል በዚህ ስፍራ ላይ የተናገረችው እመቤታችን ቅድስት ድንግል ማርያም ናት። እስኪ አንድ ጊዜ ወደኋላ መለስ ብለን በርዕስነት ያነሳነውን ኃይለ ቃል የተነገረበትን ምክንያት መረዳት ይቻለን ዘንድ አንድ ታሪክ ባጭሩ እንመልከት። በዚህ ርዕስ ውስጥ በዋናነት የምናየው ስለ እመቤታችን ክብር፣ ስለ እመቤታችን ቅድስና፣ ስለ እመቤታችን ንጽህናና ምስጋና በርዕስ ውስጥ እንደ እግዚአብሔር መልካም ፍቃድ እናያለን። ቆሞ ለመናገር ቁጭ ብለውም ለማድመጥ ጥበብ ከእግዚአብሔር ሲሰጥ ብቻ ነውና ለእኔ ለባሪያው ተናጋሪ የሆነ አንደበትን ለእናንተም ለሰሚዎቹ አስተዋይ የሆነ ልቡናን ቸሩ አምላካችን እግዚአብሔር ለሁላችንም በቸርነቶ ያድለን። እስኪ አንድ ላይ በርዕስነት ያነሳነውን ቃል ተስማምታችሁ እስኪ ተናገሩት። እስኪ ሴቶች እህቶቼ ብቻችሁን ድምጻችሁን ከፍ አድርጉና ተናገሩ። እስኪ ወንዶች እግዚአብሔር ለሁላችንም የቃሉን ደጅ በቸርነቱ ይክፈትልን። በሉቃስ ወንጌል ምዕራፍ 1 ቁጥር 26 ተነስተን እየፈጠንን ወደ ርዕሳችን መሰረታዊ ሐሳብ
እንመጣለን። ታሪኩ ሲጀምር እንዲህ ብሎ ነው የሚጀምረው። በስድስት መልአኩ ገብርኤል ናዝሬት ወደምትባል ወደ ገሊላ ከተማ ከዳዊት ወገን ለሆነ ዮሴፍ ለሚባል ሰው ወደ ታጨች ወደ አንዲት ድንግል ከእግዚአብሔር ዘንድ ተላከ። የድንግሊቱ ስም ማርያም ነበረ ነው የሚለው። ይህ ታሪክ በእርግጠኝነት ለብዙዎቻችን እንግዳ የሆነ ታሪክ አይደል? ከልጅነታችን ጀምሮ ስንሰማ ያደግነው ታሪክ ነው። ማለዳ ማለዳ ቃልህ አዲስ ነው ታማኝነትህም ብዙ ነው ተብሎ ስለተጻፈ አዲስ የሆነውን ቃል እንደ እግዚአብሔር መልካም ፈቃድ እንነጋገራለን። ስድስተኛው ወር የሚለው ከየት ተነስቶ ቆጥሮ ነው ስንል የካህኑ የዘካርያስ ሚስት ቅድስት ኤልሳቤጥ እግዚአብሔር በተመለከታት እግዚአብሔር በጎበኛት ነቀፌታዋንም ባስወገደላት በስድስተኛው ወር ማለት እሱ ነው። ወገኖቼ እግዚአብሔር የሚመለከትበት ጊዜ አለ። ሁላችንን የሚጎበኝበት፣ እንባችንን የሚያብስበት፣ ታሪካችንን የሚቀይርበት፣ ነገራችንን የሚገለብጥበት፣ እንቆቅልሻችንን የሚፈታበት የራሱ የሆነ ጊዜ እግዚአብሔር አለ። ኤልሳቤጥን ተመለከታት። ተዘግቶ የነበረ ማህፀኗን ከፈተላት። ደርቆ የነበረ ማህፀኗን አለመለመላት። ስድስት ወር የሚለው ቅዱስ ዮሐንስን በጸነሰች በስድስተኛ ወር ማለት ነው። አምላካችን እግዚአብሔር በትዳር ውስጥ እየኖሩ በልጅ ያልተባረኩትን እህቶቻችንን እግዚአብሔር በቸርነቱ ይጎብኘልን። እግረ መንገዳችንን መጽሐፍ ቅዱስን ስናነብ በመጽሐፍ ቅዱስ ላይ ሰባት መካኖች አሉ። ስድስቱ መካኖች ወልደዋል። ያልወለደችው አንዷ ብቻ ናት። እሷም ሜልኮል እየተባለች ትጠራለች። ታውቃላችሁ፣ ሳራ በይስሐቅ ተጎብኝታለች። ርብቃ በኤሳውና በያዕቆብ ተጎብኝታለች። ራሔል በዮሴፍ፣ ሐና በሳሙኤል፣ የማኑሄ ሚስት እንትኩ ትባላለች በሶምሶን። አዲስ ኪዳን ላይ ስንመጣ አሁን ታሪኳን የምንተርክላት ቅድስት ኤልሳቤጥ በመጥምቀ መለኮት በቅዱስ ዮሐንስ ተጎብኝታለች። ስድስቶቹ መካኖች ወልደዋል። አንዷ ብቻ መካን ናት ያልወለደችው፣ ሜልኮል ተብላ ትጠራለች። የሳኦል ልጅ የዳዊት ሚስት ናት። ሜልኮልም ያልወለደችው እግዚአብሔር ለሜልኮል ልጅ መስጠት ስላቃተው ሳይሆን ስለተረገመች ይቺ ሴት እስክትሞት ድረስ አትወልድም ስለተባለች ነው እንጂ ሁሉም መካኖች ወልደዋል። መጽሐፍ ምን ይላል? እኛን ከመሬት የሚያነሳ ምስኪኑን ከፋንድያ ላይ ከፍ ከፍ የሚያደርግ መካኒቱን በቤት ደስ የተሰኘች የልጆች እናት የሚያደርጋት እግዚአብሔር ነው ተብሎ ተጽፏል። እዛ መዝሙር 112 ቁጥር 8 ላይ የተመዘገበ እግዚአብሔር ቃል እንመለስ። በስድስተኛ ወር መልአኩ ቅዱስ ገብርኤል ከእግዚአብሔር ዘንድ ተልኮ ወደ አንዲት ድንግል መጣ። በዚህ ታሪክ ውስጥ ላኪ አለ፣ ተላኪ አለ፣ የተላከበት አገር አለ፣ የተላከበት ከተማ። ላኪው እግዚአብሔር ነው፣ የተላከው ቅዱስ ገብርኤል ነው። የተላከበት ሀገር ገሊላ ነው፣ ከተማይቱ ናዝሬት ትባላለች። ተልኮ የመጣውም ወደ እመቤታችን ወደ ቅድስት ድንግል ማርያም መጥቶ ምንድን ነው ያላት? ጸጋ የሞላብሽ ሆይ ጌታ ካንቺ ጋር ነውና ደስ ይበልሽ አላት። ጸጋ ልሞላብሽ መጣው አላላትም። አስተውሉ፣ ጸጋ የሞላብሽ ሆይ ነው ያላት። በዚያን ዘመን የነበሩት ህዝቦች ጽድቃቸው እንደ መርገም ጨርቅ ሆነባቸው ነበር። በደላቸው እንደ ንፋስ ወስዷቸው ነበር። ኃጢአታቸውም እንደ ቅጠል አርግፏቸው ነበረ። በእነዚህ ህዝቦች መካከል እመቤታችን እየኖረች ጸጋ ግን የተሞላች ነበረች። ስሟ የተመሰገነ ይሆን። በትንቢተ ኢሳይያስ ምዕራፍ 64 ቁጥር 6 ላይ ምን ተብሎ ነው የተጻፈው? ሁላችን እንደ እርኩስ ሰው ሆነናል፣
ጽድቃችንም እንደ መርገም ጨርቅ ሆኖብናል። በደላችን እንደ ንፋስ ወስዶናል። ኃጢአታችንም እንደ ቅጠል አርግፎናል ነው የሚለው መጽሐፍ ኢሳይያስ 4 ቁጥር 6 ላይ ተመዘገበ የእግዚአብሔር ቃል። በእነዚህ ህዝቦች መካከል እመቤታችን እየኖረች አስቀድማ በአምላክ ልቡና ታስባ ስለነበረ ጸጋ የሞላባት ነበረች። ምን የሞላባት ነበረች? ንገሩኝ፣ ምን የሞላባት? ይወላችሁ አንድ ሰው ወይ አንድ ጸጋ ወይ ሁለት ጸጋ ሊኖረው ሊሰጠው ይችላል። ማንም ሰው ከፍጥረታት መካከል ከመቤታችን በስተቀር ጸጋ የሞላበት ማንም የለም። ቅዱስ ጳውሎስ ምንድነው ያለው? የጸጋ ስጦታ ልዩ ልዩ ነው፣ መንፈስ ቅዱስ ግን አንድ ነው አለ። አገልግሎት ልዩ ልዩ ነው፣ ሁሉን በሁሉ የሚያደርግ እግዚአብሔር ግን አንድ ነው ተብሎ ተጽፏል። አንደኛ ቆሮንቶስ ምዕራፍ 12 ቁጥር 4 ላይ ለአንዱ የማስተማር ጸጋ ይሰጣዋል አለ ሐዋርያው። ለአንዱ መናፍስትን የመለየት ጸጋ ይሰጣዋል አለ። ለአንዱ ተአምራት የማድረግ ጸጋ ይሰጣዋል። ለአንዱ የመዘመር የማመስገን ጸጋ ይሰጣዋል። አሁን እዚህ ውስጥ የተለያየ ጸጋ ያለን ሰዎች አለ። የመዘመር ጸጋ ያለን ሰዎች አለን። የማስተማር ጸጋ ያለን ሰዎች አለን። የመቀደስ ጸጋ ያለን ሰዎች አለን። መቅደሱ ውስጥ ገብተን የመቀደስ ጸጋ ያለን ሰዎች አለን። ብቻ አንድ ሰው ወይ አንድ ወይ ሁለት ጸጋ ይሰጠዋል። ማንም ሰው በጸጋ ሙሉ መሆን አይችልም። መቤታችን ግን መልአኩ እንደተናገረ ጸጋ የሞላባት ናት። አባቶቻችን ምንድነው የሚሉት? ምልዕተ ጸጋ ይላቷል። ጸጋን የሞላባት ነበረች። ሁሉም ጸጋ እመቤታችን ጋር አለ። ክብር ይግባት ወላዲተ አምላክ። ጸጋ የሞላብሽ ሆይ ጌታ ካንቺ ጋር ነውና ደስ ይበልሽ አላት። ጌታ ከማ ጋር ነው አላት? አቤት የውላችሁ እግዚአብሔር ከኛ ጋር ከመሆን በላይ ምንም ያስደስት ነገር አለ? እንኳን እግዚአብሔር ከኛ ጋር ሆኖ ስመጥር የሆኑ ሰዎች፣ ባለጸጋ የሆኑ ሰዎች፣ ባለጊዜ የሆኑ ሰዎች አለውልህ አለውልሽ እኔ ካንቺ ጋር ነኝ እኔ ካንተ ጋር ነኝ ሲለን ውስጣችን እኮ ደስታ ይሰማዋል አይደለም? ጠዋት ማታ ወደ መቅደሱ የምንገሰግሰው የምንጾመው 3 ሰዓት ቆመን የምናስቀድሰው እንዲህ ባለ ጉባኤ ቁጭ ብለን የእግዚአብሔርን ቃል የምንሰማው እግዚአብሔር ከኛ ጋር እንዲሆን እኮ ነው። ጌታ ካንቺ ጋር ነው አላት። ወገኖቼ እግዚአብሔር ከኛ ጋር ቢሆን በረድኤት ነው፣ በበረከት ነው፣ በጸጋ ነው። እግዚአብሔር ግን ከድንግል ማርያም ጋር ነው ስንል በልጅነት ነው፣ በሥጋ ወልዳው ነው። እኛ አባታችን ብለን የምንጠራውን እሷ የምትጠራው ልጄ ብላ ነው። ምን ብላ? ልጄ ብላ ነው የምትጠራው። ጌታ ካንቺ ጋር ነውና ደስ ይበልሽ፣ አንቺ ከሴቶች መካከል ተለይተሽ የተባረክሽ ነሽ አላት። እስኪ አንቺ በሉ፣ ከሴቶች መካከል ተለይተሽ የተባረክሽ ነሽ። ምን ያልሽ ነሽ? አንዳንድ ሰዎች እሷ ከማን ትበልጣለች ብለው የሚናገሩ ሰዎች አሉ። እኔ በዚያ ዘመን ብኖር ኖሮ ጌታን እወልደው ነበር ብለው በድፍረት የሚናገሩ ሰዎች አሉ። እግዚአብሔር ልብ ይስጣቸው። መልአኩ ግን ምንድን ያላት? አንቺ ከሴቶች መካከል ተለይተሽ የተባረክሽ ነሽ፣ መትሕተ ፈጣሪ መልዕልተ ፍጡራን ነሽ። በቤተ ክርስቲያናችን ድንግል ማርያም ከፈጣሪ በታች ከፍጡራን ሁሉ በላይ የከበረች ናት ነው ብለን ምናም። እሷ ከሴቶች መካከል የተለየች ናት ስለ ብዙ የተነገረ ቃል ነው። በእርግጠኝነት ብዙዎቻችሁ አሁን በዚህ ሱባኤ ጠዋት ቤተ ክርስቲያን እየሄዳችሁ ውዳሴ ማርያም ትርጉም ትሰማላችሁ። ቅድስት ሆይ ለምኝልኝ የሚለውን ሊቁ ሲፈታው ምንድን ነው የሚለው? ወይም ከሴቶች ተለይተሽ የተባረክሽ ነሽ የሚለውን ሲፈቱት ምንድን ነው መተርጉማ ነው የሚሉት? ስለ ሶስት የተነገረ ቃል ድንግል ማርያም ከሴቶች መካከል ልዩ የሆነችበት የመጀመሪያው ምክንያት፣ ሌሎች ሴቶች ከመጸነሳቸው በፊት ድንግል ሊሆኑ ይችላሉ፣ በጸነሱ ጊዜ ድንግልናቸውን ያጣሉ፣ ከጸነሱም በኋላ ድንግልናቸውን ያጣሉ።
ሌሎች ሴቶች ከመውለዳቸው በፊት ድንግል ሊሆኑ ይችላሉ። በወለዱ ጊዜ ግን ድንግልናቸውን ያጣሉ። ድንግል ማርያም ወላዲተ አምላክ ቅድመ ጸንስ ጊዜ ጸንስ ድህረ ጸንስ ቅድመ ወሊድ ጊዜ ወሊድ ድህረ ወሊድ ከመጸነሷ በፊት ድንግል ነች። በጸነሰች ጊዜ ድንግል ነች። ከጸነሰችም በኋላ ድንግል ነች። ከመውለዷ በፊት ድንግል ነች። በወለደች ጊዜ ድንግል ነች። ከወለደችም በኋላ ድንግል ነች። እናትም ናት፣ ድንግልም ናት። ክብር ይግባት ወላዲተ አምላክ። አንዲት ሴት ከወለደች በኋላ ድንግልናዋን ታጠባለች። እመቤታችን ልጅ አላት ግን ድንግል ነች። በዓለም ላይ አንድ ሴት ብቻ ልጅ ካላት በኋላ ድንግል ተብላ የምትጠራ አንድ ሴት አለች። እሷ ማናት? ስሟን ጥሯት። ማናት? አመስግኗት። ከልባችሁ ክብር ይግባት ወላዲተ አምላክ። ሁለተኛ፣ አንቺ ከሴቶች መካከል ተለይተሽ የተባረክሽ ነሽ ያላት መልአኩ በዚህ ነው። ሶስተኛ፣ ድንግል ማርያም ከሴቶች መካከል የተለየችበት ምክንያት ምንድን ነው ስንል ሌሎች ሴቶች ቢወልዱ ነገሥታትን፣ መኳንንትን፣ መሳፍንትን፣ ጳጳሳትን፣ ስመጥርና ዝነኛ ሰዎች ሊወልዱ ይችላል። እሷ ግን የወለደችው ሁሉን አስረጅቶ የሚኖረውን በሞት ላይ ሥልጣን ያለውን አሕዛብን በብረት በትሩ የሚገዛውን የነገሥታት ንጉሥ የአማልክት አምላክ የጌቶች ጌታ የኃያላን ኃያል የሆነውን መድኃኔዓለም ኢየሱስ ክርስቶስን በመውለዷ ከሴቶች ሁሉ ድንግል ማርያም የተለየች ናት። ሦስተኛ፣ ከሴቶች ልዩ ያደረጋት ነገር ይህንን አለ መልአኩ። ከዛ በኋላ እመቤታችን ታሪኩ እንደምናውቅ ይህ እንዴት ያለ ሰላምታ ነው ብላለች። ማርያም ሆይ አትፍሪ፣ በእግዚአብሔር ፊት ሞገስ አግኝተሻል አላት። እንፍጠንና ወደ ርዕሳችን ጋር እንምጣ፣ ሰዓታችሁ እንዳልወስድባችሁ። እስኪ ማርያም ሆይ በሉ፣ በእግዚአብሔር ፊት ሞገስ ጸጋ አግኝተሻልና አትፍሪ። ምን አትበይ? አትፍሪ አላት። አሁን አንዳንድ ሰዎች መልአኩ በተገለጠ ጊዜ አትፍሪ ብሏታል ብለው የሚናገሩ ሰዎች አሉ። ወገኖቼ ለመላእክት ፍርሃትን አርቆ የመናገር ልማድ ስላለ በዚያ ልማድ ነው የተናገረው እንጂ እመቤታችን መልአኩን ስታይ ስለፈራች አይደለም አትፍሪ አላት። ታውቃላችሁ፣ መጽሐፍ ቅዱስ የምታነቡ ሰዎች በብሉይ ኪዳን ለጌዲዮን ሲገለጥ መልአኩ አትፍራ ብሎታል። ሙሴን አትፍራ ብሎታል። ዳንኤልን አትፍራ ብሎታል። ወደ አዲስ ኪዳን ስንመጣ የቤተልሔም እረኞችን አትፍሩ ብሏቸዋል። ካህኑ ዘካርያስን አትፍራ ብሎታል። በዚያ ልማድ እመቤታችንን አትፍሪ አላት። በእግዚአብሔር ፊት ሞገስ አግኝተሻል። ይኸውላችሁ ሞገስ ማለት ተቀባይነት ማለት። ሞገስ ማለት ምን ማለት ነው? አቤት! ተቀባይነት ማለት ነው። በእግዚአብሔር ፊት ሞገስ የነበራቸው እነ አብርሃ፣ በእግዚአብሔር ፊት ሞገስ የነበራቸው እነ ሙሴ፣ በእግዚአብሔር ፊት ሞገስ የነበራቸው እነ ሄኖክ፣ ሌሎቹም ደጋግ አባቶች፣ የእምነት አርበኞች የለመኑት ልመና በሙሉ ተፈጽሞላቸዋል። እመቤታችን በእግዚአብሔር ፊት ሞገስ ስላላት የምትለምነው ልመና ሁሉ ይፈጸምላታል። አሁንም ምን አላት? ጸጋ ሞገስ አግኝተሻል፣ ልጅ ትወልጃለሽ፣ ስሙንም ማን ትይዋለሽ? ተስማሙና ንገሩኝ፣ ማን ትይዋለሽ? ቅዱስ ገብርኤል አማኑኤል ትይዋለሽ አላለም። ስሙንም ማን ትይዋለሽ? ኢየሱስ ትይዋለሽ አላት። ወንድ ልጅን ነው የምትወልጂው ነው ያላት። ስሙንም ኢየሱስ ብለሽ ትጠራዋለሽ አላት። ኢየሱስ ማለት የስሙ ትርጉም መድኃኒት። ኢየሱስ ማለት ምን ማለት ነው? አቤት! መድኃኒት፣ የሥጋም መድኃኒት፣ የነፍስም መድኃኒት። ወገኖቼ ይሄ ስም ከስሞች ሁሉ በላይ የሆነ ስም ነው። ጉልበት ሁሉ እንዲንበረከኩለት የታዘዘ ስም ነው። አጋንንት የሚንቀጠቀጡለት ስም ነው። የዳንበት ስም ነው። የምንድንበትም ስም ነው። ወንድ ልጅን ትወልጃለሽ፣ ስሙንም ማን ትይዋለሽ?
ወንድ ስለማላውቅ እንዴት ይሆንልኛል አለች። ድንግል ስለሆንኩኝ እንዴት ይሆንልኛል አላለች እመቤታችን። ወንድ ስለማላውቅ እንዴት ይሆንልኛል ብላ ስትል ሶስት ምስክርነቶችን አመጣ። እግረ መንገዳችንን ወንድ ስለማላውቅ ማለቷ ምን ማለቷ ነው ያሉ እንደሆነ ወገኖቼ በቤተ ክርስቲያን እመቤታችንን እኛ ድንግል ስንላት ድንግልናዋ በሶስት ወገን ነው። በስንት ወገን? አቤት፣ በሶስት ወገን። የመጀመሪያ በሥጋ ድንግል ነች፣ በህሊናዋ ድንግል ነች፣ በሐሳቧም ምንድን ነች? አቤት፣ ድንግል ነች። አስተውሉ፣ የእመቤታችን ድንግልና ከሌሎች ሰዎች ድንግልና የተለየ። ሌሎች ሴቶች በሥጋ ድንግል ቢሆኑ በሐሳባቸው ድንግል መሆን አይችሉም። ጠይም ሲያዩ ጠይም ይመኛል፣ ቀይ ሲያዩ ቀይ ይመኛል፣ አጭር ሲያዩ አጭር ይመኛል፣ ረጅም ሲያዩ ረጅም ይመኛሉ፣ በህሊናቸው ያመነዝራሉ። አንዲት ሴት በሥጋዋ ድንግል ብትሆን በህሊናዋ ድንግል መሆን አትችልም። እመቤታችንን እኛ ድንግል ናት ስንላት ድንግል በህሊናዋ፣ በሐሳቧ፣ በሥጋዋ። ወንድ ስለማላውቅ ይህ እንዴት ይሆንልኛል ማለት እኔ የማግባትም ሐሳብ የለኝም የመውለድም ሐሳብ የለኝም፣ ስለ ተቃራኒ ጾታ ስለ ወንድ አስቤ አላውቅም ማለቷ። የሐሳብም ድንግልና ነው ያላት እሷ። ከዛ ሶስት ምስክርነት አመጣ ምስራቹን እንድትቀበል። አንደኛ ምን አላት? መንፈስ ቅዱስ ባንቺ ላይ ይመጣል አላት። ሁለተኛ እነሆ ዘመድሽ ኤልሳቤጥ ካረጀች በኋላ አሁን እግዚአብሔር ጎብኝቷታል፣ ስድስት ወር ሆኗታል አላት። ሶስተኛ በእውኑ ለእግዚአብሔር የሚሳነው ነገር አለን አላት። ሶስት ማስረጃዎች አመጣ የምስራቹን አሜን ብላ በጸጋ እንድትቀበል። እንዳትረሱ፣ የመጀመሪያው ምንድን ነው ያላት? ስራውን የሚሰራው መንፈስ ቅዱስ ነው አላት። ስራውን የሚሰራው ማን? አቤት፣ መንፈስ ቅዱስ ነው። ሁለተኛ ዘመድሽ ኤልሳቤጥ መካን ነበረች፣ አሁን እግዚአብሔር ካሰባት ከጸነሰች ስድስት ወር ሆናታል። ኤልሳቤጥ የእመቤታችን ዘመድ ናት፣ የአክስቷ ልጅ ናት። ኤልሳቤጥ ማለት የኢያቄም እህት ናት። ዘመድሽ ኤልሳቤጥ ከጸነሰች ስድስት ወር ሆኗታል አለ። ሶስተኛ ማስረጃ ምን አለ? በእውኑ እግዚአብሔርን የሚያቀተው ነገር አለ? በእውኑ ለእግዚአብሔር የሚሳነው ነገር አለ ሲል እመቤታችን ምን አለች? ይኩነኒ በከመ ትቤለኒ፣ እነሆኝ የጌታ ባሪያ እንደምን ይሁንልኝ። ጨርሶት እንደምን ይሁንልኝ? እንደ ቃል ይሁንልኝ። ለእግዚአብሔር የሚሳነው ነገር እንደሌለ አምናለሁ አለች። ምን እላለሁ? አቤት፣ እነሆኝ የጌታ ባሪያ። እኔ ይህን ቃል ሳነብ በጣም ይገርመኛል። እነሆኝ የጌታ እናት አላለች፣ እነሆኝ የጌታ ባሪያ ነው ያለችው። መልአኩ ቃል ለቃል እያናገራል። ጌታችን መድኃኒታችን ኢየሱስ ክርስቶስን ጸንሳ የእግዚአብሔር ልጅ ኢየሱስ ክርስቶስን ለመውለድ ተመርጣ እመቤታችን ለመልአኩ የመለሰችለት እነሆኝ የጌታ ባሪያ ነው ያለችው። ራሳችንን እንደ እመቤታችን ዝቅ እንድናደርግ ሁላችንን በቸርነቱ ይርዳል። መጽሐፍ ሁሉን ባደረጋችሁ ጊዜ የማንጠቅም ባሪያዎች ነን በሉ ተብሎ ነው የተጻፈው እዛ ሉቃስ 17 ቁጥር 10 ላይ። እስኪ ቃሉን ከኔ ናገሩ። ሁሉን ባደረጋችሁ ጊዜ የማንጠቅም ባሪያዎች ነን በሉ። ይኸውላችሁ የክርስትና ልዩ ምልክቷ ትህትና ናት። ትህትና ማለት ከኔ ባልንጀራ ይሻላል ማለት ነው። ትህትና ማለት ከኔ ወንድሜ ይሻላል ማለት ነው። ትህትና ማለት ከኔ እህቴ ትሻላለች፣ ከኔ መምህር ከላይ ይሻላል፣ ከኔ አባ ከላይ ይሻላሉ፣ ከኔ ዘማሪ ከላይ ይሻላል ማለት። እመቤታችንን የምንወዳት ከሆነ ከእሷ የምንማራቸው ብዙ ነገሮች አሉ። ቅድስና እንማራለን። ለእግዚአብሔር የሚሳነው ነገር እንደሌለ ማመንን እንማራለን። ንጽህናን እንማራለን። ትህትናን እንማራለን። እናት ሆና ሳለች ባሪያ ነው ያለችው። ስለዚህ መጽሐፍ እግዚአብሔር ትዕቢተኞችን ይቃወማል፣ ለትሑታን ግን ጸጋውን ይሰጣል ተብሎ ተጽፏል። መጽሐፍ ቅዱስን ስታነቡ ከኦሪት ዘፍጥረት እስከ ዮሐንስ ራእይ ስታነቡ የእግዚአብሔር የሆኑ ሰዎች መለያቸው ትህትና ነው። ስለ ማን ልተርክ? ስለ አብርሃም ልተርክ? ስለ ሙሴ ልተርክ? አዲስ ኪዳን ላይ ልምጣና ስለ ኢየሱስ ክርስቶስ ልተርክ? እኔ የዋህ በልቤም ትሑት ነኝ ከኔ ተማሩ ያለውን ስለ ቅዱስ ጳውሎስ ልተርክ?
እስከ ሶስተኛው ሰማይ የተነጠቀ በቀሚሱ ጫፍ ውር ያበራ ለምጽ ያነጻ ሽባ ይረታ ጎባጣ ያቀና የነበረ 72 ቋንቋ ይናገር የነበረ ጳውሎስ እኔ ጭንጋፍ እንጂ ሰው አይደለሁም ነው ያለው። ይውላችሁ የክርስትና ልዩ መልከቷ ትህትና ናት። በትህትና እንድንመላለስ እግዚአብሔር ሁላችንን ይርዳል። እነሆኝ የጌታ ባሪያ እንደ ቃል ይሁንልኝ አለች። የመላእክቱን የምስራች በይሁንታ አሜን ብላ ስትቀበል ዓለም የድህነቱ ተወጠነ። ዲቃውንት ምን ይላሉ? መቤታችን ያኔ ይሁንታ ባታሳይ አሜን ብላ ባትቀበል ኖሮ የዓለም የመዳን ቀን አንድ ቀን ከቆየች አንድ ቀን ይራዘም ነበር፣ ወር ከቆየች ወር ይራዘም ነበር ይላሉ ዲቃውንት። አሜን ብላ ስትቀበል ከሶስቱ ቅዱስ አንዱ ቅዱስ አካላዊ ቃል እግዚአብሔር ወልድ ኢየሱስ ክርስቶስ የዕለት ጽንስ ሆኖ በማኅፀኗ ተጸነሰ ይላል። ወዲያው በድግ ብላ ታሪኩ እንደምናቀ ወደ ተራራማው አገር ወደ ዘካርያስ ቤት ሄደች፣ ኤልሳቤጥን ተሳለመቻት። ኤልሳቤጥም የማርያምን ሰላምታ ስትሰማ ጽንሱ በማኅፀኗ ውስጥ በደስታ ዘለለ። በኤልሳቤጥም መንፈስ ቅዱስ ምን አለባት? ይወላችሁ የእመቤታችን ምስጋና የእመቤታችን ሰላምታ መንፈስ ቅዱስን ይሞላል፣ ጽንስን ያዘልላል። ሰላምታውን ስሰማ የእመቤታችንን ቅድስት ኤልሳቤት ማኅፀን ውስጥ የነበረ የስድስት ወር ጽንስ ዘለለ ይላሉ ሊቃውንተ ቤተክርስቲያን። ይሄንን በሲኖዶሳቸው ዘለለ የሚለውን ቃል ሰገደ ብለው ፈተውታል። ለምን? ለጽንስ ዝላይ አይመቸውምና ጽንስ ዘለለ ይባላል። ግን ሰገደ ብለውታል። መቤታችን ለጸነሰችው የአምልኮ ስግደት ሰገደ። ለመቤታችን ደግሞ የጸጋ የአክብሮ ስግደት ገና በማኅፀን ውስጥ ሳለ ቅዱስ ዮሐንስ ሰገደ። ኤልሳቤጥም መንፈስ ቅዱስ ሞላባት፣ በታላቅ ድምፅ ጮሃ የመላኩን ምስጋና ደገመችው። ምን ብላ? የጌታ እናት ወደ እኔ ትመጣ ዘንድ እንዴት ይሆናል? እሺ የተባረክሽ ነሽ የማኅፀንሽን ፍሬ የተባረከ ነው አለቻት። እስኪ የጌታዬ እናት በል ወደ እኔ ትመጣ ዘንድ እንዴት ይሆናል? እነሆ የሰላምታሽ ድምፅ በጆሮዬ በገባ ጊዜ ጽንሶ በደስታ ዘለለ። የጌታዬ እናት ነው ያለችው። ወደ እኔ ትመጣ ዘንድ እንዴት ይሆንልኛል? ለምን? የተለመደው ገረድ ወደ እመቤቷ ትሄዳለች እንጂ እመቤት ወደ ገረድ አትመጣ። ኤልሳቤጥ ራሷን ዝቅ አረገች። ምንም ዘመድ ብትሆን ምንም ታላቅ ብትሆን አልተመጻደቀች። እኔ እኮ ታላቅ ነኝ አላለች። የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል አለች። እኔ ወደ አንቺ ልመጣ ይገባኛል እንጂ እንዴት አንቺ ወደ እኔ ትመጫለሽ አለች። እኛ አንዳንድ ጊዜ ከሰው ጋር ስንቀራረብ ከሰው ጋር ስንለማመድ ያንን ሰው እንንቃለን። ምንድን ነው የሚባለው? የቄስ ሚስት የባሏን መስቀል አትሳለም የሚባል ለምን ይመስላችኋል? አሁን ከሌላ ቄስ እኮ ትሳለማለች፣ ግን ባሏ ስለሆነ አብሯ ስለሚወጣ ስለሚገባ የቅርቧ ስለሆነ የቄስ ሚስት የባሏን መስቀል አትሳለም፣ ወይም በቅርብ ያለ ጸበል ልጥ ይነክሩበታል። ኤልሳቤጥ ግን እንደዛ አላደረገች። እኛ ብዙዎቻችን የሆነ ሰው ስንቀርብ ነው በሩቅ የምንፈራውን ሰው ስንቀርበው፣ ብዙዎቻችን እንደዚህ። ኤልሳቤጥ ዘመድም ብትሆን ታላቅም ብትሆን ምንድን ነው ያለችው? የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል አለች። ከዛ ምስጋናን አቀረበች። ዝቅ ብሎ ምን ይላል? ከጌታ የተነገረላት ቃል ይፈጸማልና ያመነች ብፅዕት ናት። እስኪ ከጌታ በሉ። ድምጻችሁ አነሰ ራባችሁ መሰለኝ። ከጌታ የተነገረላት ቃል ይፈጸማልና ያመነች ብፅዕት ናት። ዝቅ ብሎ እመቤታችን በርስነት ያነሳነውን ቃል ተናገረች። እነሆ ከዛሬ ጀምሮ አለች ትውልድ ሁሉ ብፅዕት ይሉኛል አለች። ይህን ሁሉ የተረክነው እዚህ ጋር ለመድረስ በአንዱ መልአክ በቅዱስ ገብርኤል በአንዲት እናት በቅድስት ኤልሳቤጥ ተመስግኜ አላበቃ። ከዛሬ ጀምሮ አለች ትውልድ ሁሉ። ትውልድ ሶስት ነው፤ ትውልደ ካም፣ ትውልደ ሴም፣ ትውልደ ያፌት ነው። ከዚህ ወጣ ትውልድ ብፅዕት ብሎ ያመሰግኑኛል።
እስኪ አንድ ሁለት ነገሮች ባለኝ አጭር ደቂቃ ውስጥ ተመልክተን ትምህርታችንን እንጠቅላለን። ለምንድን ነው እመቤታችንን እኛ ኦርቶዶክሳውያን የምናመሰግናት? ወገኖቼ እመቤታችንን የምናመሰግንበት የመጀመሪያው ምክንያት በብሉይ ኪዳን የተጻፈውን አንድ ቃል አብነት አድርገን ቃሉ ምን ይላል? ጻድቃን ወይ በእግዚአብሔር ደስ ይበላችሁ፣ ለቅኖች ምስጋና ይገባቸዋል ተብሎ በመዝሙር 32 ቁጥር 1 ላይ ተመዝግቧል። እስኪ ጻድቃን ወይ በሉ በእግዚአብሔር ደስ ይበላችሁ፣ ለቅኖች ምስጋና ይገባቸዋል። ቤተክርስቲያን እያለች ያለችው ለቅኖች ምስጋና የሚገባቸው ከሆነ ለቅኖች ከሚሰጠው የምስጋና ድርሻ ለመቤታችን ይገባታል ነው ምንለው። የመጀመሪያው ድንግል ማርያምን የምናመሰግንበት ምክንያት ዳዊት የተናገረውን ቃል ይዘን ነው። ሁለተኛ በአዲስ ኪዳን መቤታችንን የምናመሰግንበት ምክንያት የእግዚአብሔርን ቃል የተናገሯቸውን ዋኖቻችሁን አስቡ ስለሚል ከሰማያውያን መላእክት መካከል ቅዱስ ገብርኤልን አብነት አድርገን ከምድራውያን አንስቶች መካከል እውነተኛ መንፈስ ቅዱስ ያደረባትን ቅድስት ኤልሳቤጥን አብነት አድርገን ድንግል ማርያምን እናመሰግናል። ራስዋም እመቤታችን የተናገረችውን ቃል መሰረት አድርገን ምን የሚለውን በርስነት ያነሳነውና እነሆ ከዛሬ ጀምሮ ትውልድ ሁሉ ብጽዕት ይሉኛል፣ ቅድስት ይሉኛል፣ ንጽሕት ይሉኛል የሚለውን ቃል ይዘን እመቤታችንን እናመሰግናታለን። እስኪ አመስግኗት፣ ከፍ አድርጋችሁ እስኪ አመስግኗት። ለምንድን ነው የምናከብራት? እስኪ እንምጣል። እመቤታችንን የምናከብርበት ምክንያቱ ምንድን? ብዙ ምዕራፍና ቁጥር አልጠቅስም፣ አንድ ቃል ብቻ ነው የምናገረው። ወገኖቼ እመቤታችንን የምናከብርበት ምክንያቱ ምንድን ነው ስንል እግዚአብሔር አስቀድሞ ስላከበራት እኛ የምናከብራታለን። እስኪ እግዚአብሔር በል አስቀድሞ ስላከበራት እኛም እናከብራታለን። ድንግል ማርያምን አስቀድሞ ያከበራት ማን ነው? የመረጣት ማን ነው? የወደዳት ማን ነው? የተቀበላት ማን ነው? ከፍ ከፍ ያደረጋት ማን ነው? እግዚአብሔር ስላከበራት እኛ ምን እናረጋታለን? ብዙ ምዕራፍና ቁጥር አትፈልጉ፣ ብዙ ክርክር ውስጥ አትግቡ። ማንም ሰው ተነስቶ ድንግል ማርያምን ለምን ታከብራለህ ብሎ ቢጠይቀን መልሳችን እግዚአብሔር ስላከበራት አከብራታለሁ። ለምን? ክርስትና ማለት እግዚአብሔር ያከበረውን ማክበር ነው። ክርስትና ማለት እግዚአብሔር የተቀበለውን መቀበል ነው። ክርስትና ማለት እግዚአብሔር የወደደውን መውደድ ነው። መጽሐፍ ምን ይላል? እናንተን የሚቀበል እኔን ይቀበላል፣ እኔን የሚቀበል የላከኝን ይቀበላል። ነቢይን በነቢዩ ስም የሚቀበል የነቢዩን ዋጋ ይወስዳል። ጻድቁን በጻድቅ ስም የሚቀበል የጻድቁን ዋጋ ይወስዳል። ከነዚህ ከተናናሾች ለአንዱ ቀዝቃዛ ውሃ እንኳን በስሙ ብታጠጡ እውነት እላችኋለሁ ዋጋው አይጠፋበትም ብሎ ተጽፏል። ማቴዎስ 10 ቁጥር 40 ላይ የተመዘገበ እግዚአብሔር ቃል፣ ቃሉን አስተውሉት። እናንተን የተቀበለ እኔን ተቀበለ ነው የሚለው። እኔን የተቀበለ የላከኝን ተቀበለ። አንዳንድ ሰዎች ጌታን ተቀበል ጌታን ተቀበል ይላሉ። እንዴ ጌታን ተቀብለን ጌታ የተቀበላቸውን አለመቀበል ከመጽሐፍ ቅዱስ ሐሳብ ውጪ ነው። እኔን የተቀበለ እናንተን ተቀበለ ብሏል። አሶ እናንተን የተቀበለ እኔን ተቀበለ ብሏል። እኔን የተቀበለ ደግሞ የላከኝን ተቀበለ ነው ያለው። ስለዚህ ድንግል ማርያምን የምናከብርበት ምክንያቱ እግዚአብሔር ስላከበራት ነው። ደግሞ ጳውሎስ የተናገረውን ቃል መሰረት አድርገን መጽሐፍ ምንድን ነው የሚለው? ቀረጥ ለሚገባው ቀረጥን፣ መፈራት ለሚገባው መፈራትን ስጡ አለና ክብር ለሚገባው ደግሞ ምንን ስጡ አለ? እስኪ ክብር ስጡ አትለው ለሪት አምላክ። ሮሜ ምዕራፍ 13 ቁጥር 7 ላይ የተመዘገበ ቃል ነው። ክብር ለሚገባው ክብርን ስጡ ነው የሚለው። ስለዚህ ትውልድ ሁሉ ብጽዕት እያለ ያመሰግነኛል። እኛ በእሷ የተደረገልንን ስለምናውቅ ድንግል ማርያምን እናከብራለን፣ እንወዳታለን። አዎ ከውድቀት የተነሳ ነው፣ ከሞት ወደ ሕይወት የተሸጋገር ነው በጌታችን በመድኃኒታችን በኢየሱስ ክርስቶስ ነው። ድንግል ማርያም የድህነታችን ምክንያት ናት። ማናቀውን አምላክ ያሳወቀችን እሷ ናት። ማይዳሰሰው አምላክ የተዳሰሰው ከእሷ በነሳው ሥጋ ነው። ታውቃላችሁ ለመለኮት ሥጋ ደም አጥንት የለውም። ሥጋንም አጥንትንም ደምንም የወሰደው ከእሷ ነው።
ስለዚህ ድንግል ማርያም መወጣጫ መሰላላችን ናት መሸጋገሪያ ድልድያችን ናት ከአምላክ መነጋገሪያ ቋንቋችን ናት የባህሪያችን መመኪያ ናት እኔ ከመተርክላችሁ ታሪክ በላይ ድንግል ማርያምን ለማክበር ለመውደድ ለማመስገን በህይወታችን የተደረገልን ነገር እሱ ምስክር ነው እስከ የተደረገላችሁ ከፍ አርጋችሁ አመስግኑዋት ጤና ተን የነበርን በስሟ ተማጽነን ጤና ያገኘን ሰዎች አለን ወነታሰ ልጅ አተን የነበርን በስሟ ተማጽነን ልጅ ያገኘን ሰዎች አለን ስራ አተን የነበርን ሰዎች ስም ተማጽነን ስራ ያገኘን ሰዎች አለን ቆቅልሻችን የተፈታልን ታሪካችን የተቀየረልን እንባችን የታበሰልን ነገራችን የተገለበጠልን በድንግል ማርያም የተባረክን ሰዎች አለን ከሚተረከው ታሪክ ከሚሰጣችሁ ምዕራፍና ቁጥር በላይ በህይወታችን የተደረገልን እሱ ምስክር ነው ወደን አይደለም ማርያም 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 የምንለው በሷ የተደረገልንን ስለምናውቅ ነውኛ ይሄን ስም ማንንም ሰው ሊያስጠለን አይችልም ገና በእናታችን ማህፀን ሳለን ነው የሰማነው አንድ ሴት ስትጸንስ ጎረቤት መጥቶ ምንድነው ይላል ማርያም ምን ትበልሽ ትቀረብሽ ነው የሚባል ታቆምን እሺ ስትወልድስ ምንድነው ምን ነው አራስ ቤት ስንገባ ጠይቀን ስንወጣስ የተወለደው ጻል ልጅ አልጋ ላይ ሲጫወት ማን ያጫወቶች ነው የሚባል አቤት በልጅነታችን ሌባና ፖሊስ እንጫወት መውጫ መንገድ ስናጣ የምን መንገድ ስጠይል የዛሬ ላይ አርገውና ሴቶች እህቶቻችን ላይ ፊታቸው ላይ ጥቁር ጠባሳ ሲወጣ ማን ሳመቻት ነው የሚባለው አንቺ አሁንን አይደለም የበፊቱ በሰማይ ላይ ቀስተ ደመና ስናይ አረንጓዴ ቢጫ ቀይ የማን መቀነት ነው ይሁንም ያስደነግጥ ነገር ስንሰማ የማንን ብቅል እየፈጨው ነው ብሎ የሚባለው ስለዚህ ሁላችሁ እኛ ኦርቶዶክሳውያን ሁሉ ነገራችን ከመቤታችን ጋር የተያዘ ነው ማንንም ሰው ዛሬ መጥቶ የማርያምን ፍቅር ሊወስድብን አይችልም እንደውም ክፉ ጎረቤት እቃ ያስገዛል ይባላል ፍቅራችን ይጨምራል መውደዳችን ይጨምራል ምስጋናችን ይጨምራል አክብሮታችን ይጨምራል ለምን በሷ የተደረገልንን ስለምናውቅ በሷ ያገኘነውን ስለምናውቅ ነው ስለዚህ ይሄንን መርሃ ግብር ያዘጋጃችሁ ሲሳይ በገና የዜማ መሳሪያ ማሰልጠኛና ሌሎች ወንድሞች እህቶች የማስተዋወቂያውን እንዳየው በጣም ነው የምትመሰገኑት በርቱ ቀጥሉ የሚቀጥለው ደግሞ ካዳራሽ ውጪ ሆናችሁ ከዚህ ከሙከቱ ውጪ ብዙ አሁን ሰው ተጨንቆ ነው ያለው ሙከቱ ውስጥ ነው ያለው ውጪ ሆነን ደግሞ በስፋት በቤተክርስቲያን በአውደ ምረት በጉባኤ ላይ በዚህ በፍልሰታውም ሊሆን ይችላል ብቻ በሚመቸው ቀን መቤታችንን እንዳመሰግናት እንድናከብራት ከፍ ከፍ እንድናደርጋት ያምላካችን እግዚአብሔር ቅዱስ ፈቃዱ ይሆነልን ማርያምን ተወዷታላችሁ ተወዷታላችሁ ሰውየውን ጠየቁት አሉ ማርያምን ተወዳታለህ ወይ ተብሎ ሲጠየቅ እንዴ ወድጄ ነው እንዴ መወዳት ከግንድ የሚያላትም ልጅ አላት እኮ አለ ያ ከግንድ የሚያላትም ልጅ ስላላት ሳይሆን ቀደም እንዳልን በሷ ያገኘነውን ስለምናውቅ አባሪያቆስ እንደተናገረ የመጨረሻ ቃል ይሁን የተሰጠኝን ደቂቃ ጨርሻለሁ ማርያም ወይ እንወድሻለን ከፍ ከፍም እናደርግሻለን ወነተኛውን መብል አማኑኤልን ወነተኛውን መጠጥ መድኃኔ ዓለምን ወልደሽልናልና ነው በቃ ጌታችን መድኃኒታችን ኢየሱስ ክርስቶስን ወልዳ በመስጠቷ ብቻ ድንግል ማርያም ትወደዳለች ትከበራለች ከፍ ከፍ ትደረጋለች ጣይሟን ባንደበታችን ፍቅሯን በልባችን ትሳልብን ለአባሪያቆስ ለቅዱስ ኤፍሬም ለቅዱስ ያሬድ ለዜና ማርቆስ ለባስሊዮስ የተለመነች ወላዲተ አምላክ ለሁላችንም ትለመነን ትውልድ ሁሉ በጽድቅ ይሎኛል ይቆይ
Yeah.
የመንከር ሚዲያ ተከታታዮች እንግዲህ በዚህ ሚዲያ መንፈሳዊ ዝማሪዎችን ስብከተ ወንጌሎችን አዳዲስ ዑነተኛ መረጃዎችን በዚህ ሚዲያ ታገኛላችሁና የዚህ ሚዲያ ቤተሰብ እንድትሆኑ ስንል በአክብሮት እንጠይቃለን። የመንከር ሚዲያ ታዳሚዎች ሰብስክራይብ ላይክ ሼር ማድረጋችሁን ለሰዎች ማጋራታችሁን አትተው። እናንተ ተጠቀማችሁበትን ለሰዎች አጋሩ። እናንተ መልእክት ያገኛችሁበትን ሰዎች ጋር እንዲደርስ አድርጉ። ይሄንንም የምታደርጉት ሰብስክራይብ ላይክ ሼር በማድረግ ነውና ለሁሉም ተደራሽ እንዲሆን ስል በትግስት ስመጠይቃለሁ። መንክር ሚዲያ እኔም ሰብስክራይብ አድርጋለሁ እናንተም አድርጉ። መንፈሳዊ መዝሙሮችን መንፈሳዊ ስብከቶችን እንደዚሁም ደግሞ ወቅታዊ የሆኑ የቤተ ክርስቲያን ጉዳዮችን መመልከት ማየት መስማት ከፈለጋችሁ በተለያየ የሶሻል ሚዲያ ላይ መንክር ሚዲያ እንድትከታተሉ እጋብዛችኋለሁ። መንክር እግዚአብሔር